بعلم عكف يالله شو يتوهد ولجوج يهين شو هتند السامو يهين ترين السامو عند التعدامتو ملسند الساتو فلقال انجدي يجين يتكريستيان لمردات يبانك قدراتشو نقد بانك بكتتا عند التاسقبونو مفلقو سلكاتشو يهو بانك قدراتشو يهو السمو يهو بكتتا يتم معلم ليهوناتشو لقدر يتكريستيان مردو اللاتشو قدر يتويتشنات كزيب اللتر يمو قدر يتكريستيان يلا سلتي ببراتشو كالبا مسكنالو النسو ياك الروتن بيديو لا سيئ بس ما وولد ومن فسك الدوس هادو عملاك آمين يي يمتم ملكة بيتا كريستيان بشكر كتما أغير سوكت يا عشو عميلا دورة من قرات مدهاني علم بيتا كريستيان يبالا يي بيتا كريستيان يتمسرتو بهولت شي عصر عند عمتا مهرت هدار عصر عندكن يا مسارات دينجاي تكملتو بتكيت مهمنان يسرع بس من طرس كتتناك كبوهلا زاري عجل جلوت يسات أي جنيان نجرجن عهون باللهونيتا عندها جرم عند أكبابيم يتلي أيو نقد سرعوش ببزوم الكو يتدكم بس لهونا عهون لي بيتا كريستيانو عكمو نجدو بمياترفو مهمنان كم جني عسرات بكراتي متدادر ينبر بيهونم አሁን ላይ ባለው ሁኔታ ይህ ሁሉ ነገር ስለተቋረጠና ወይንም አነስተኛ ገቢ ስላላቸው ምእመናን ያንን ገቢያቸውን በብዙ መልኩ ከኑሯቸው ጋራና ከስራቸው ጋራ ደጉመው በአግባቡ ለቤተክርስቲያን አስራት በኩራታቸው ለማውጣት እየተቸገሩ ስለሆነ በዚህ ምክንያት ገቢው በመቀነሱ የአገልጋይ ካህናት ደሞዝን እንኳን በበቂ ሁኔታ ለመክፈል ወይንም ደግሞ ለማስገልገል እጅግ ከባድ ፈተና ውስጥ ያለ ቤተክርስቲያን ነው። ስለዚህ ምእመናን የምትመለከቱ የምታዩ ህዝበ ክርስቲያን አቅም በፈቀደ ይህንን ቤተክርስቲያን እንድታግዙና እንድትረዱልን በእግዚአብሔር ስም እናሳስባለን። የቤተክርስቲያኑ የይዞታ መጠን ወደ 8000 ካሬ ሜትር ያህል ቦታ ላይ ነው ያረፈው። እንደምታዩት ይህ ቤተክርስቲያን በስምንት ወር ውስጥ ያለቀ አይመስልም። በቦታው ላይ እንግዲህ ሰማያዊት ኢየሩሳሌምን ምሳሌ ማድረግ ቅድስት ቤተክርስቲያንን ደጅ የሚጠኑ ምእመናን ተስፋ አድርገው ብዙ ስራ የሰሩ ምእመናን አሉ። እና ከዛ አንጻር ያለበትም ስፍራ በአካባቢው ላይ እጅጉን በጣም በዚህ በመታዩት አካባቢ ሙሉ በሙሉ 98 በመቶ ያህል ከሌሎች ከፕሮቴስታንትና ከሌሎች እምነቶች ውጪ የኦርቶዶክስ እምነት ምናልባት ከ101% የመሆን እድል ቢኖረው እንጂ ብዙ አይደለም። የምታዩአቸው ቤቶች ስፍራዎች በሙሉ የእስልምና እምነት ተከታዮች ናቸው ያሉበትና በንግዱም ዓለም በስራውም ዓለም በየትኛውም ዓለም እነሱ ናቸው እዚህ ስፍራ ላይ ያሉት። ስለዚህ ቤተክርስቲያኑን የሚያግዘው አካል የለም። ስለዚህ ቤተክርስቲያኑን እንድታግዙልን ይህንን ቤተክርስቲያን በተለይ በዚህ በፈተና ወቅት ሰዎች ነግደው አትርፈው ስጦታቸውን እየሰጡ እዚህ አድርሰውታል። ቤተክርስቲያኑን በስምንት ወር ያለቀበት ዋናው ምክንያት ሰዎች ጥሩ ስራ በነበረበት ሰዓት ንግዶች ባልተቀሳቀሱበት ሰዓት እንዲሁም ደግሞ አብዛኛው በሀገራችን የነበረው እንቅስቃሴ የተሻለ በነበረበት ሰዓት ነውና ስለዚህ አሁን ባለው ሁኔታ እጅጉን በጣም ከባድ የሆነ ችግር ላይ ነው ያለው ቤተክርስቲያኑ። ስለዚህ ለአዲስ አበባ ያለው ቅርበት እጅግ በጣም ቅርብ ነው። ከአዲስ አበባ አሸዋ ሜዳ ሻቃሞል ጀርባ ያለው ኮንዶሚኒየም ስፍራ ነው። ከሱ በስተጀርባ ነው ይሄ ቢሮ ወይንም ደግሞ ጣጭ የተብሎ የሚታወቀው ስፍራ ላይ ነው ያለው ቤተክርስቲያኑ። ስለዚህ ለአዲስ አበባ በጣም በቅርብ ርቀት ነው ያለው። ሌላው ከዚህ ቀጥለን የምናየው ደግሞ የጸበሉን ስፍራ ነው። በጸበሉ ትልቅ ገቢረ ተአምራት ይልቁንም በዚህ ሰሞን አንዲት የሞተች ህፃን እስክትነሳ ድረስ የተገደረገ ገቢረ ተአምራት አለና ስለዚህ እሱን በቀጣይ በጸበሉ ስፍራ ወርደን የምንመለከት ይሆናል። ወደዛ ወስዳቸዋለሁ። የዚህ ጸበል አመሰራረቱ እንግዲህ ቀደም ሲል በዚህ አካባቢ ኖሩ የነበሩ ታላላቅ አባቶች የሀገር ሽማግሌዎች እንደሚናገሩት ከሆነ ይህ የተፈጠሮ ጸበል ነው። ቤተክርስቲያኑ ይህንን ስፍራ በራሱ ቤተክርስቲያኑ ገንዘብ አማካኝነት ከ30000 ብር ባላነሰ ወጪ ቦታውን ስፍራውን በመግዛት ጸበሉ ያለበት ቦታ እንዲከበር በማድረግ
ይሄው እንደምናየው አጸድ ያለበት በአጸድ የተከበበ የተፈጥሮ ጸበል ነው። የሀገር ሽማግሌዎች እንደሚናገሩት ከዚህ ውሃ ለመጠጣት ወይንም ደግሞ ሌላ ስራ ለመስራት አትጠቀሙበት በማለት ለብዙ ዘመናት የቤተ ክርስቲያኑ ከመቆርቆሩ በፊት አስቀድመው ይናገሩ እንደነበረ አባቶች ይናገራሉ። ከብቶች ሲታመሙባቸው ልጆች ሲታመሙባቸው በአካባቢው በቅርብ ርቀት የሚገኙ አብያተ ክርስቲያናት ባለመኖራቸው ምክንያት እዚህ በቅርብ ርቀት ለቀብር እንኳን የሚጠቀሙት ቀራኒው መድኃኔዓለምን መናገሻ አምባ ማርያምንና ጼዴንያ ማርያምን በቀብርነት ይጠቀሙ ስለነበረ ርቀት ያለው አካባቢ ስለነበረ በዛ ምክንያት ጸበልም ስለማያገኙ ካህንም ስለማያገኙ ይህንን እንደ ጸበል አድርገው ይቆጥሩት እንደነበረ በኋላም ደግሞ በ2012 ዓመተ ምህረት ክስራውን ጀምረን ጥቅምት 21 ቀን ተባርኮ አሁን ላይ ህሙማንን በመፈወስ ህሙማንን በማዳን ይገኛልና ብዙ ህሙማን እየተፈወሱበት ነው። ብዙ ህሙማን ራሳቸውን ከህመም ከደዌ ነጻ ያደረጉ ነው። በእንደዚህ አይነት መልኩ ቤተክርስቲያኗ በራሷ ገቢ በራሷ ወጪ አቅንታ አገልግሎት እየሰጠ ይገኛልና ብዙ ምእመናን እየተፈወሱ ነው። ለምሳሌ ያህል ለ26 ዓመት በሰውነቷ ውስጥ ባልታወቀ ደዌ ህመም በሽታ ትሰቃይ የነበረች አንዲት እህታችን ምስክርነት ሰጥታለች። በየዛሬ ዓመት ማለት ነው። ጸጉሯ ሁሉ እየረገፈ ጸጉሯ አልቆ ሰውነቷ ባዶ ሆኖ ሰውነቷም እየከሳች ከሰውነት ተራ ወጣ። እግዚአብሔር በዚህ በመድኃኔዓለም ጸበል አማካኝነት ህመሟ እንደተፈወሰች እንዲሁም ደግሞ ሌሎች ሰዎችም እንዲሁ ብዙ በረከት እያገኙበት እንደሆነ እያየን ነው። በዚህ ሰሞን እንኳን አንዲት ህፃን ልጅ በቤተ ክርስቲያን ቅጽር ግቢ ውስጥ ወደ ላይ ፊቷን አቅንታ በማየት ከእናቷ እቅፍ ላይ ወርዳ ሙሉ በሙሉ ነፍስ ከስጋዋ እንደተለየ በግልጽ ብዙ ምእመናን አይተው ከዚህ ጸበል ተወስዶ ይህንን ጸበል ጠጥታ ይህንን ጸበል አባብሰው ቀብተዋት አፈፍ ብላ ተነስታ ለምስክርነት በቅተዋልና ባለፈው ታኅሳስ 7 ቀን ምስክርነት ሰጥተው ህዝብ አልቅሶ ተደስቶ አገልግሎት እየሰጠ ይገኛል። እዚህ ያሉት የካህኑ አጥማቂው ምስክርነት በጥቂቱ ሊሰጡ ይችላሉና እሳቸው የሚናገሩት አለ። እስኪ ጥቂት የተፈወሱ ሰዎች ምስክርነት የሰጡትን እርሶ ባጭሩ የተወሰኑትን ይገልጹልን። አዎ፣ እኔ የጀመሩ ያው ሰኔ አንድ ቀን ነው ጥቂት የጀመሩ። አዎ፣ ሻሸመኔ ያለች አንድ መስሊም መጣ። ልጅ ያው እያረገዘች ማለት አንድ እስከ አምስት እየወጣ ይወርቅ ነበር እያስወረዳት። አሁን ከዚህ ተጠምቄ ልጅ ወልጄ አዝያለሁ ብላ መስክ ሰጣለች። እንደገና ታጠ ገብርኤል ባላምሽ እንዲህ በዲዮ ተይዘው ከጥቁር አንበሳ 30 ሺህ ብር ካላነሰ አስይዘው መጣው። አይ ብሩ ይቅርብንና ጸበልሻና ብሎ መጣው። ባላምሽ እንደዚህ እሷን ወገቧን አሟት፣ ያው ሰው ነበር የሚያስነሳት። ሰውየውም የሆነ ሽንት ማጥ ነበረበት። ከዚህ ልክ 3 4 እንደተጠመቁልኝ ተፈጉሰው ያው ዛሬ ይገኛሉ። እንደገና አንድ መስም ደግሞ እንደዚህ ከዚህ ቦታ ጠጭ የተባለ ቦታ ጆሮዋ የማይስማ ደንቁላ ነበር። ከዚህ 14 ቀን ተጠምቃ ጆሮዋ ያው ተከፍቶላት እንግዲህ እኔ ሰኔ አንድ ቀን የጀመር እስካሁን ድረስ ብዙ ያው ባንዲዞም ሁሉ ብዙ ከሀሰስ ከሰላሳ ያሉ ተፈጉሶ ይገኛሉ። በጣም ጥሩ ነው። ስለዚህ በዚህ መሰረት ቦታው የፈውስ ቦታ ነው፣ የበረከት ቦታ ነው። በዚህ በቦታው ላይ በደብሩ ላይ ያሉት ታቦታት ዋናው ታቦተ መድኃኔዓለም፣ ታቦተ ቅዱስ ሚካኤል፣ ታቦተ ማርያም ይገኛሉ እና ክብረ በዓሉንም በተመለከተ ያው ጥቅምት መድኃኔዓለም ጥቅምት 27 መጋቢት 27 የቅዱስ ሚካኤል ደግሞ ህዳር 12 ጥር 12 እንዲሁም ደግሞ ሰኔ 12 ይከብራል። እመቤታችን በቅርብ ርቀት በብዙ ቦታ ስለምትገኝ ያንን ምክንያት ታሳቢ በማድረግ በዓመት አንድ ቀን ህዳር 21 ቀን ትከብራለች እና ያው በየጊዜው ወንጌል ይሰበካል፣ አገልግሎት ይሰጣል። ሁሉም ነገር በእግዚአብሔር ፈቃድ እየተከናወነ ይገኛል። ስለዚህ ሁሉም ሰው አቅም በፈቀደ መጥቶ ቦታውን ስፍራውን እንዲጎበኝ፣ የበረከት ስፍራ ነው። ሁሉም ሰው መጥቶ በጸሎት ቢጸልይ ልጅ ያጣ ልጅ እንደሚያገኝ እንዲሁም ደግሞ የተቸገረ ከችግሩ ነጻ እንደሚሆን የበረከት ስፍራ ሆኖ በብዙ መልኩ እያየነው ነውና ስለዚህ ሁላችንም እግዚአብሔር በፈቀደ መጠን ወደ ዲስ ስፍራ እንድንመጣ በእግዚአብሔር ስም እናሳስባለን። ለወደፊት ለቤተ ክርስቲያኑ በቋሚነት ምን ይተዳደር በሚል ሀሳብ በመያዝ
የደብሩ ሰበካ ጉባኤ ጽፈት ቤትና እንዲሁም ደግሞ ያስተዳደር ሰራተኞች ምክክር በማድረግ አንድ ደረጃ ላይ ደርሰናል። አንደኛው እዚህ በመናየው ስፍራ ላይ የሞሐለ ህፃናት በተለይ ቀደም ሲል እንደገለጽኩት ህፃናት በትብርት ቤት ሲሄዱ ማይተም አስረው ማይተም ለምን ታስራላችሁ ፍቱ እየተባሉ ካለው ማህበረሰብ ጋራ ግዴታ መመሳሰል አለባችሁ የኛን ሃይማኖት መቀበል አለባችሁ እየተባሉ የሚገፉ ስለሆነ ይሄንን ብናደርግ ቢያንስ ቤተክርስቲያኑም ተጠቃሚ ይሆናል። ህዝበ ክርስቲያኑንም በጥሩ ሁኔታ ልጆቻቸው በቤተክርስቲያኑስ ማሳደግ ይቻላል በሚል ይሄንን ሐሳብ ይዘናል። ሁለተኛው በዚህው አካባቢ ሰፋ ያለ ቦታው እንግዲህ 8000 ካሬ አካባቢ ነው። በርግጥ እንደ ቤተክርስቲያን ቀብር የለውም እንጂ ሰፊ የሚባል አይደለም። ነገር ግን ላለው ማህበረሰብ አገልግሎት ለመስጠት ለመመኑ በቂ ነው አይባልም። ለወደፊት የሚፈጠረው ባይታወቅም ነገር ግን ቤተክርስቲያኑን ሁሉ ጊዜ ህዝበ ክርስቲያኑን ከማስጨገር ከማስጨነቅ የተሻለ ቋሚ ነገር ሰርቶ ልማቱን ማልማት የተሻለ ነው በሚል ይሄንን አስበናል። ሁለተኛው ዳቦ ቤት በተለይ አቅም ቢፈቅድ የኤሌክትሪክ ኃይሉን በማስጨመር ዳቦ ቤት በመክፈት ማሽኑንም እንዲሁም መናናን አስተባብሮ ግዢ ፈጽሞ ይሄ ቢደረግ እዚህ አካባቢ ያለው ማህበረሰብ ብዙ ነው አዋጭ ነው ተብሎ በዚህ መንገድ ተይዟል እና ስለዚህ እነዚህ ልማቶች ለመስራት ሐሳብ ይዘናል። ሌላው እንደ ቤተክርስቲያን ብዙ የሚያስፈልጉ መሰረተ ልማቶች የሉትም። ስለዚህ ያንን ለማሟላት ግዴታ ከሰዎች ጋራ ባለው ስፍራ ላይ አቅምን ያገናዘበ አስተባብሮ ለማት ለማልማት የታሰበ መሆኑን በዚያ አጋጣሚ ለመግለጽ እንወዳለን። ሌላው የደብራችን የሰንበት ትምህርት ቤት ህፃናት ብዙ ህፃናት አሉ። እንግዲህ እንደምታዩት የመማሪያ ክፍላቸው ወይንም ደግሞ አዳራሻቸው ይሄንን ይመስላል። ይሄ አሁን ለህፃናቱም ለአገልግሎቱም አይመችም። ቦታው ቀዝቃዛ ስለሆነ ጠዋት መጥተው እስከ 6 እስከ 7 ሰዓት ባለው ሙቀት አይኖርምና ያንን ከግምት ውስጥ ማስገባት ህፃናቱን ለማስተማር ብዙ አዳጋች የሆኑ ችግሮች አሉ። ሌላው እንደምትመለከቱት ከዚህ ፊት ለፊት ያለው የካህናት ማደሪያ ወይም ማረፊያ ነው። እሱም ከቅዝቃዜው አንጻር ከሙቀቱ አንጻር ቀን በሙቀት ሌሊት ደግሞ በቅዝቃዜ በፍጹም ለካህናት የሚመጥን ማደሪያም ወይም ማረፊያ አይደለምና ይህንንም አቅም ቢፈቅድ ሰዎች ብናገኝ ምእመናን ብናገኝ ለማሰራት ሐሳብ አለን ማለት ነው። ሌላው የአስተዳደር ጽፈት ቤት እንዲሁም ደግሞ የክርስትና ቤቶቹ ያን ያህል በበቂ ሁኔታ የተደራጀ የተሰራ አይደለምና እግዚአብሔር ቢረዳን እና ቢፈቅድ ከምእመናን አስተባብሮ ስራውን ለመስራት ጥረት ለማድረግ እንሞክራለን ማለት ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።